ያለሁት ከአዲስ ከተማ ክፍለ ከተማ የመኖሪያ አድራሻ ወረዳ 3 ሲሆን ቀበሌ 007 የቤት ቁጥር 1292 ስሜ ሲሳይ ደጋፊ አስፋው እባላለሁ። በሽፍርና ስራ አለም ላይ የቆየው እቺ ሴትዮ ማለት እቺ ሴትዮ አጎናፍር ኤሪያ ላይ ነው። አጎናፍር እና መታወር ሆቴል ጎን ላይ ነው። አርብ ማለት አርብ ግንቦት 7 ላይ ነው። ከቀኑ 7 ሰዓት ከቀትር ከቀኑ 7 ሰዓት ላይ ነውና ሴትዮ ታፍና ስትደበደብና እቃዋ ሲጫን ፖሊስ ደንብ አስከባሪና የቀበሌ የወረዳ 8 አንደኛው የወረዳው ሊቀመንበር አቶ መለሰ ይባላል። ሁለተኛው ደግሞ አቶ ጥላሁን ነው የሚባለው። ስልክ ቁጥራቸውን ለኛን ለማናገርም ፈቃደኛ ነው። በአሁን ሰዓት ላይ መንግስት ማህበረሰብ ሆነ ማንኛውም ነገር ላይ በሽታውን እንኳን የቤት እንኳን አከራይ የተከራይ እንኳን አከራይ ማስጣት በማይቻልበት ሰዓት ላይ ከአንድ ወር በላይ ቤቷን አሽገውባት ከቆዩ በኋላ ቤቷን ለሌላ ተጠቃሚ ብር ስላላት ብር ስላለኝ በሰማይ ቤት መንገድ አለ ብላ ከነሱ ጋር ተመሳጥራ 22 ዓመት የኖረችበትን ቤት የቤት ቁጥሩ ማለት 109 ሆኖ ድሮ ደርግ በአዋጅ የወረሳቸው የቀበሌ ቤቶችም አሉ፣ የንግድ ቤትም አለ። መንገዱ ሰፈሩ ለልማት ተነሽ ተነሽ ሆኖ እዛ ቤት ማለት ገብታ የኖረችበትና ያደገች የኖረችበት ቤት አራት ልጆች ይዛ ምንም በማታውቀው ባሏ ታስሮ ተይዞ ሄዶ እቃው ተጭኖ እስካሁን ባልዮ ራሱ የት እንዳደርሱ ራሱ አይታወቅም። እቃውን እንዳለ ሙልጭ አድርጎ ከአንድም ሁለት ቀን ነው መቶ ጭነው ተቃውን የወሰዱት። እኛ እዛ አካባቢ ላይ ሆነን በአይን ስላየን ነው ይህን በቃ ለማ አይነት እናንተ ጋር የመጣውና መንግስት እንዲያውቀውና የተከበረው እንባ ጠባቂም ሆነ የአዲስ አበባ መስተዳደር ከንቲባም ታከለማም እንዲያውቀውና ጠቅላይ ሚኒስትሩ ይህን ነገር አውቆት ለልጅ ሴትዮ ላይ ሆነ ተጨባጭ ነገር እንዲሰጣት እኛ ፈልግ ነው። አራ ልጆች ይዛ በረንዳ ነው የምተኛው ጎዳና ላይ። ይህን ይመስላል እኛ አገር ላይ ያለው ሁኔታ። ቅድሚያ ዜጋ ማገራዘብ ሳይሆን ወረዳ 8 ላይ ያለው አዲስ ከተማ ክፍለ ከተማ ላይ በቃ ኪስ ብቻ ነው በቃ የሚታየው። ይህን መንግስትና የኢትዮጵያ ሕዝብ እንዲያቆኛ ፈልገን ነው። እቺ ሴትዮ ዛሬ ጎዳና ነው የምትተኛው። ታጠባለች፣ አራ ልጆች እናት ነች። ባሏ እንኳን ቤት እንደተወሰደ እንኳን አቅም በችርቻር ነው በቃ እሱን በጉልበት ስራ እሷ ምን ሻይ ሽጣ ጋዜጣ ምናምን ሽጣ ነው በቃ የምትኖረው። ምናችም እኛ እናቃትም የደረሰባትን በቃ ድግያን እኛ አይተን ነው በቃ ለዚህ ወር እናንተ ገዛናት የመጣ ነው። እና ይሄ መንግስት እንዲያውቅ ፈልገን ነው። የኢትዮጵያ ሕዝብና መንግስት እንዲያውቅ ፈልገን ነው። ምን እንደሚደረግ በአሁን ሰዓት ላይ ማስወጣት ራሱ አይቻልም። ከተረጋጋ በኋላ ነው። አንድ ሀገር ላይ የሆነ ነገር ሲረጋጋ ነው ከተረጋጋ በኋላ። አሁን ፍርድ ቤት በሌለበት ምንም በሌለበት በባዶ ሜዳ ላይ እቃዋን ሜዳ ላይ ሞርወር ቤቷን ላዩ ላይ አሽጎባት ኮርባ ቆይታ ጎዳና ነው የምተኛው ሜዳ ላይ። እነዚህ ህጻናቶች እኮ ነገ እኮ አገር እኮ የሚረከቡ ዜጎች እኮ ናቸው። መንግስት ይህን ማጤን አለበት። የተከበረው የአዲስ አበባ መስተዳደርም ከንቲባም ታከለማ ይህን ነገር ማጤን አለግ። በተለይ አዲስ ከተማ ክፍለ ከተማ ላይ በተለይ ወረዳ 3ና ወረዳ 8 ላይ የሚደረገው ድርጊት በጣም ማጤን ያለባቸው። አሁን የምሮረው ወረዳ 3 ላይ ነው። ምን እንደሚደረግ ምን እንደሚሰራ ሁሉ እኛ ስለምናውቅ ነው። አንተ ዛሬ የቀበሌ ቤት አንተ የግል ቤት ቆርቆሮ ለመቀየር ስትሄድ 20-30 ሺህ ብር ነው ሙስና ጉቦ የምትጠየቀው። ግን የቀበሌ ቤት ህገ ወጥ የሆነ ግንባታ ሲስፋፋና ሲሰራ የቀበሌ ባዶ ሜታ ላይ ግን አይናገሩም እነሱ። ይህን ነገር መንግስት ማወቅ አለበት ነው። ኢትዮጵያ ህዝብም ሆነ በቂ የተከበረው የኢትዮጵያ መንግስት ይህንን ነገር ማወቅ አለበት። በቃ ወርታች ወርዶ መንግስት ማጤን አለበት፣ ምን እንደሚሰራ ምን እንደሚደረግ። እቺ ሴትዮ የምተኛው ጎዳና ነው። አራት ህጻናቶችን ይዛ ሶስት ሴትና አንድ ወንድ የሚጠባ ይዛ እግዚአብሔር ያሳይ ሜዳ ላይ ስተኛ አንተ ራስ ምን ይመስላል? እንኳ ራሳችሁ እናንተ ምን ይመስላችሁ? አንድ ሀገር ላይ ያንን ማጤን ያለባቸው ምንም የሌላ ዛሬ እንኳ ልትከራ የራሷ የምትበላ የሚለት የልጆቿ ልብስ እላያቸው ላይ እንዲህ እየተላባቸው ነው፣ እንዲህ ቅማል እላቸው ላይ እየሄደባቸው ነው አውቶ የጣሏት። ይህንን ይመስላል። እናንተ ወደ የሚመለከቱ አካል ለአዲስ አበባ መስተዳደር ከንቲባም ለተከበረውም ለኢፌዴሪ ጠቅላይ ሚኒስትር ለዶክተር አብይ አህመድ ይህን ማሳወቅ አለባችሁ። እናንተ ኢትዮጵያ ህዝብ እንዲያውቀውና እነዚህ ሰዎች እንዲገመገሙ መንግስት እነሱ ላይ እርምጃ እንዲወስድ ማጤን አለባችሁ። በአሁኑ ሰዓት ዜጋን አውጥቶ ውጭ ላይ መጣል ማለት በጣም ይከብድሃል። ይህን ነው ይመስለው። እኔ በራሴ በኩል ያየ ነው ይሄን ነው። በጎደለ ቦታ ካለ እሷን ያው ጠይቋት። እውነት ነው። አሁን ወንድሜ ያለውን የተናገረው ሁሉም እውነት ነው። እኔ አሁን ልጆች ከአራት ልጆች ጋር ውጭ አውጥተው ጥለውኝ ሄጄ ስመላለስ እንደ ቆሻሻ እየቆጠሩኝ ባለቅስም አልቅሼም ብገባ ዛሬ ነገያሉት ኢትዮጵያዊ ነኝ። እኔም እርዱኝ፣ ምንም የለኝም። ሄጄ ህጋዊ አርጉኝ ብዬ ስለምናቸው በምን መላ መልክ መተን እናይሻለን። ቁጭ በይ፣ እውነት ነው። ቁጭ በይ፣ ያለሽበት ቁጭ በይ ና ምን መላ መተን እናይሻለን ብለው በዚህ በአስቸጋሪ ጊዜ
እዚ ኮሮና በተባለ ጊዜ አሁን ከልጆቼ ጋር አውጥተው ውጪ በበሽታና በዚ ሰዓት ፍርድ ቤት ሄጄ አልቅሼ ራሱ ልጆቼን ለፍርድ በማላቀርብበት ሰዓት ልጆቼን አውጥተው ውጪ ጥለዋቸው ሚበሉ ሚቀምሱ ልጆቼ የላቸው። በጋዜጣ ነው የምተዳደረው። ከመርካቶ ያመጣልኝ ባለቤቴ እንደዚህ አምጥቶ አንዳንድ ብር ያከራየውኝ ነው። እስ ልጆቼን ይዤ እስከዛሬ ድረስ ያለውኝ ምንም ነገር የምተዳደርበት እንኳን የለኝም። ባለቤቴም ስራ የለውም እና ይሄን እያወቁ ምንም ነገር እንደሌለኝ ያወቁ በረንዳ አውጥቶ ጥሎኛል። ቀበሌዎች ምንም መፍትሄ ላገኝ አልቻልኩኝም። እኔ አሁን ይሄ እንደተባለም ሁሉም ሰው እንዲያቅልኝ ነው የምፈልገው። እኔ ባለቤቴም የዛን ቀን አሁን አፍነው ይዘውት ሄዱ። እኔ የትም በሰባት ነው ይዘውት ሄዱ ሰባት ሰዓት ከምናምን እንደዛ ይዘውት ሄዱ። ፖሊስ ጣቢያ ሄጄም ስጠይቅ እኔ እንጃ የለም እዚህ የለም ብለውኛል። የትም እንደሄደ እኔ የማውቀው ነገር የለም። እኔ ራሱ አሁን የዛን ቀን ውብዬም የኢትዮጵያ ሕዝብ የኝ እንዳልንትን እንዳልል አፍኖ እጄ ንግሬን ይዘውኝ ትንቀሳቀሽም ከዚህ ጋር መንቀሳቀስ የለብሽም ማንም መስማት የለበትም ብለው እጄ ንግሬን ይዞ ውብዬ ጮኬ ሰው እንዳይሰማ አፍነው ይዘውኝ ነው የዛን ቀን እንደዛ ያደረጉኝ። እናም የዛን ቀን እኔ ፖሊሶቹ ማጋዥ ሆነው ለነሱ በዚህ ሰዓት በኮሮና ሰዓት አትውጣ ተማሪ ቤት ግባና ቁጭ በል በተባለ ሰዓት ልጆቼን ውጪ ናቸው ያሉት። ህፃናቶቹ ሁሉም ውጪ እስከ 6 ሰዓት ከምሽቱ እስከ 6 ሰዓት ድረስ መቀመጫ ሳይኖራቸው ቤት መግቢያ ሳይኖራቸው ውጪ ጥለውኛል። የኢትዮጵያ ህዝብ ይወቅልኝ ይሄን እና ይሄን ነገር ማለት በእናንተ በኩል አሳችሁ ሚዲያ ድረገጽ ላይ ለቃችሁ የኢትዮጵያ ህዝብ ራሱ ማወቅም አለበት። የኢትዮጵያ ህዝብን ካወቀ በኋላ መንግስት አፋጣኝ ለሴትዮ አንድ መፍትሄ መስጠት አለበት። አራት ህፃን ይዛ ጎዳና መተኛት ማለት በአሁን ሰዓት ላይ በጣም ያሳፍራል። ለሚሰማም ራሱ የሚሰቀን ነገር ነው። በጣም እፍረት የሌለበት ክፍለ ከተማ ቢኖር አዲስ ከተማ ክፍለ ከተማ ነው። በቃ አዲስ ከተማ ክፍለ ከተማ መስተዳድር ላይ በጣም ስነ ምግባር የጎደላቸው በቃ የሌባ ጥርቅም ነው ያለው። በቃ የሌባ ጥርቅም ዩማኒቲ እንኳን የማይሰማቸው ነው ያለበት። በተለይ ወረዳ 8 ወረዳ 3 የሚደረገው ድርጊት ያሳፍርሃል። ኢቭን እንደ ዜግነት አትታይም። በቃ ወረዳ አዲስ ከተማ ክፍለ ከተማ ነው። አቤት ብትል ማን ይሰማል? ማን ይቀበላል? እኛ እኮ ወይ እኔ ልኖርበት ፈልጌ እኮ አይደለም። እኔ ሾፌር ነኝ። እኔ የጅቡቲ ሾፌር ነኝ። ከባድ መኪና የትም ቦታ ነው የምሰራው። እኔ ያገኛለሁ። ግን እኛ የከበረ ምን ነው ጣናቶች ይዛ ሜዳ ላይ ስተኛ የግድ ጻሊ ደግሞ እሷ ተኝታ ጡቷን ሲጠባ ሜዳ ላይ ስተኛ ደግሞ ስታይ ደግሞ በዜግነት ደግሞ ይከብድሃል። ያንን ነው እኛ በቃ እዛ ሰፈር ላይ ስንኖር ስንት ዓመታችን ነው? ከዓመት በላይ ነው እኛ ስናቃት እዛ ቤት ያልተናገሯት። አሁን ሆነ በቃ ተብሎ ብር ያላት ከሌላ ከአረብ ሀገር የመጣች 50,000 ብር ጉቦ። እንዲሁም ሰው ሚዲያ እኔ ነው በሞባይል ራሱ ቀርጸን ነበረ። የሆነ ጓደኛ እዚህ ጋር ሲነካ ቀዴት አድርጎሚ ብር ካለ በሰማይ ቤት መንገድም አለ ብላን የፎከረችው። አሁን የገባችሁ መታ የምገባበት ነፍሰ ጡር ሴት ነፍሰ ጡር ነች። ከወረዳ ከቀበሌ 03 ነው አምቶ የሚያስገቧት። እቺ ወጣ ያቺን አምቶ ነው የሚያስገቧት። የዚህን አህል ነው በቃ እኛ ጋር የሚሰማ አካልም የለም ከቀበሌ ጀምሮ በቃ እዛ እስከ ክፍለ ከተማውን ብትሄድም በቃ የተያያዘ ነገር ነው ያለው። ምንም አይረዱም። ህገወጥ ግንባታ ሲገነባና ሲደረግ አይናገሩም። እዚህ ጋር ግን ምንድን ነው የሚደረገው? አንተ ግን የቀበሌ ቤት ነዋሪ ነው የግል ቤት ኑሮ ሆነ ቆርቆሮ ስቀይር ተይዘ ታስረ ቆርቆሮም ተወስዶ 3,000-5,000-10,000 ብር ትቀጣለህ። ግን እዚህ ጋር ምንም የሌላ ሴትዮ ግን እቃዋን እስከ ልጆቿ ወደ ውጭ ሜዳ ላይ አንተ እኮ የራስን ዜ ዩማን እኮ ይከብዳል። ሁላችን እኮ ማለት እኮ እግዚአብሔር ፍጡሮች ነን። ከሴት እኮ ከሴት አብራክ የተፈጠርን እሷን ለብቻ አፍኖ ሽንት ቤት ባልዮን ጭኖ ይዞ ሌላ ቦታ ላይ ይዞ መሄድ እኮ ማለት ታዲያ ካለፈው ስርዓት እኮ የተማረው ነገር እኮ የለም። በቃ አሁኑ ያለንበት ስርዓት እኮ በቃ የአፈና ስርዓት ውስጥ ያለው ማለት እኮ ነው። በቃ ወይም የጋሪዎች ስርዓት ውስጥ ያለው ማለት ይቻላል። ይህን ይመስላል። መንግስት ይህን ነገር አጢኖ እቺ ሴትዮ ወደ ነበረችበት ቦታ ላይ መግባትና መውደቂያ ማመቻቸት አለበት። አንደኛ ቀበሌው ራሱ ቁልንገር ቤቱ ቤት ቁጥር አለው ቢልና ይሄ አቶ ከለከለ ቢኖር ደስ ይልሃል።
የለም ባሁን ሳላ ማለት እንኳን ይርጋ እንኳን ያግዳል እዛ ውስጥ ቆይ ሴትዮ እስከነ ልጆቿን አይተራሱ እንኳን ታዝበ እንኳን ትሄዳለ አሁን ዛሬ የምትበላ የላትም ልጆቿ ልብሶቿ ላያቹ ላይ ተልቶባቸው ነው የሚሉት ሁለት ልጆቿን ዛጥላን የመጣችሁ ለሴቶችን እና ባልዮት እንደስናጣኝ እኔ በቃ ስለከበደኝ ነው እግዚአብሔር መስከረኝ ነው ስለከበደኝ የመጣሁት ነኝ ዛሬ ስራ ነበርኝ አሁን ባል እኔ አሁን ዱካ ገላን ከተማ ለሾፌር ነው ከባድ ነው የተሳቢ ስራ ነበረብኝ ዛሬ ያው ጭኝወጣ ነበር ጅቡቲ ጭኝወጣ ነበር ያው ለሷ ስል ነው የመጣሁት ንብረቶቿን ሙልጭ አርቆጭ ነው ካንድ ሙለቀ ነው ጭኖ ወሰዱበት ናው እዛ የትም ወሰዱት እንዳደርሱ ራሱ አይታወቅም ይሄን ራሱ ጭኖ ወሰደ ማነው የወረዳ 8 የቀበሌ ሊቀመንበር አንደኛ አቶ ጥላውን ይባላል ሁለተኛ ደግሞ አቶ መለስ ነው የሚባለው ሁለቱ ናቸው ቆሞ ደንብ አስከባሪ ፖሊስ ቆሞ ጭኖ ይዘው ሄዱት የት እንደወሰዱ በጋር በቃ ዘራፋ ማለት ይችላል በቃ በጋር ዘራፋ ነው የተጀመረው ጎዳና አታውጡኝ ብዬ ስለምን ጎዳና እንኳን አታውጣ ማለት ስለምናችሁ ይጆረታ እኛም ጎዳና ነው እንተኛ ነው ጎዳና ልወጣ ነው ጎዳና ውጣ ተብያለሁ የተከበረ የፌዴራል ጠቅላይ ሚኒስትር ይሄን ነገር ማወቅ አለበት መስማት አለበት የተከበረ መልሻ መስተዳደር ከንቲባ ይሄን ነገር ማወቅና መስማት አለበት ቁጥር በሌለው ቤት ነው አሁን ይሄን ሁላ ተጽኖ የሚፈጠርብኝ ማለት ምንም ሀገ ያቺ ብር ስላላት ብር ካለ በሰማይ ቤት መንገድ አለ ብላ ነው ወከረችው ቁጭ ብለሽ እቺን ጋዜጣ ሽጣሽ ራሱ አትበይ አበይም እዚች ጋር አሁን እሷ ምን ነው የፈለገችው ለጫማ መስሪያ በቃ አሁን መንገዱ እየሰፋ ስለሆነ መንገዱ በቃ ይቆያል አንቺ ረጋ መንገዱ እየሰፋ ስለሆነ ፊት ለፊት መንገድ ዳር ስለሆነ በቃ እሷ ጫማ ለመሸጥ እንደፈለገች አርጋ በቃ ለመስራት አይደለም ሲጀምር ሰው ለንግድ ነው የፈለገችው ቤቱን ለንግድ ነው የፈለገችው ለመኖሪያም አይደለም ሁለት ሶስት ቤት ተሰጥቷት አማርጣ አልፈልግም ይሄን ምንም ይሄ ቦታ የሚጠቅመኝ ቦታ አይደለም እኔ ግንባር ቦታ ነው የምፈልገው ብላ ይሄን አጣርታ እኔን አውጥታ ጎዳና ተመሳጥራ ነው በቃ ጨርሳ ነው የመጣችው በቃ ህዝብ ይያየ በዚህ ሰዓት ጎዳና ተዳዳሪ አንስቶ ጥሩ ቦታ ያስቀመጣቸው የኔ ልጆች ግን ጎዳና አውጥቶ ቀበሌ ጎዳና አውጥቶ እንግዲህ ማለት መንግስቴ ነገር ስለላወቀ እንዲያፈልገን ነው እኛ ተከተለኛ ድረስ የመጣ ነው ለማሳወቅ አዲስ ከተማ ክፍለ ከተማ ፖሊስ መምሪያው ማወቅ አለበት እንባ ጠባቂ ማወቅ አለበት ይሰመጉ ማወቅ አለበት ማንኛውም መንግስታዊ ነክ ከሆነ ድርጅት በቃ ለዚህ ሴትዮ በቃ የሆነ ከበር ነገር መቃ መደረገ አራት ህፃን እኮ ይዘን ሜዳ መተኛት ይከብዳል በአሁን ሰዓት እኮ መንግስት እኮ ብዙ ስራ ፈቶት እያጠፋ ነው የባሰችን አፈናቅሎ ያችኛዋ ነይ ግቢ ሁማኒቲ በጣም ሌላችሁ ናቸው ራ ስምንት አይነት መስተዳደሮች ራሱ ምክትል ሊቀመንበሩ ዋና ሊቀመንበሩ Thank you.